አስተያየታቸውን ለዲደብሊው ኢንተርናሽናል የሰጡት የእንደር ተወረዳኗሪዎች በትግራይና በኢትዮጵያ መንግስታት መካከል የተደረሰውን የሰላም ስምምነት ቀድሞውኑ የትግራይ ህዝብና መንግስት ችግሮች በሰላማዊ መንገድ እንዲፈቱ ሲጠይቁበትና ሲታገሉበት የነበረ የጸና የሰላም አቋም ውጤት መሆኑን በመግለጽ በሰላም ስምምነቱ ደስተኞች መሆናቸውን ገልጸዋል። የትግራይ ህዝብና መንግስት ለሰላም ያለው ቅርቡነት ከመጀመሪያም ጀምሮ እስካሁኑ ከፍተኛ አቋም ነው ያለው ማለት ነው የፕሪቶሪያ ጀምሮ ደቡብ አፍሪካ ማለት ነው እስከ ኬንያ የተካሄደው ድርድር ለሰላም ያለው ቅርቡነትና ዝግጁነት የሚያመለክት ነው ችግራችንን በጠረጴዛ ላይ እንፍታ ያለ መጀመሪያ ቆይቷል አሁንም እሱን ተቀብሎ ወደ ድርድሩ ገብቷል በተለይም እንደ ህዝብና እንደ መንግስት ለሰላም ያለን ዝግጁነት በጣም የላቀ ነው በተለይም በፕሪቶሪያና በኬንያ የተደረገው የሰላም ስምምነት ሙሉ በሙሉ ተቀብሎታል ሲናፍቀው የነበረ ነው ምክንያቱም ከሰላም ውጭ መኖር እንደማይቻል በዚህ በሁለት ሶስት አመታት የጦርነት ውድመት አይተናል ሰላም ያው የትግራይ ህዝብ መጀመሪያም ሰላም ነው የሚፈልገው ስለ ሰላም ትርጉም መጠንቀቅ የሚያውቅ ህዝብ ነው ስለዚህ እኛ ሰላም አሁን መንግስታችን መንግስት ትግራይና የፌደራል መንግስት አሁን የደረሱበት የሰላም ስምምነት ብዙ በጣም ደስ ብሎታል በደንብ ነው የተቀበለው ስለዚህ እኛም ተስፋ አለን ማለት ነው እስከመጨረሻ ሰላም እንዲሆን ማለት ነው ከሰላም ስምምነቱ በኋላ በሰብአዊ እርዳታ አቅርቦት በኩል የተወሰኑ መሻሻሎች ቢኖርም በትግራይ ካለው አስከፊ ችግር አንፃር በቂ አይደለም ያሉት ነዋሪዎቹ የፌደራል መንግስት በቂ የሰብአዊ እርዳታ እንዲገባ እንዲያደርግና ለሁለት አመታት ያክል የተዘጉ መሰረታዊ አገልግሎቶች እንዲከፈቱ ሊያደርግ ይገባል ብለዋል ነዋሪዎቹ አክለውም በትግራይ ውስጥ እጅግ አስከፊ የንጹሃን ዜጎች ጭፍጨፋና የሀብት ንብረት ዘረፋ እየፈጸመ ያለውን የኤርትራ ሰራዊት ከትግራይ ለማስወጣት የፌደራል መንግስት ኃላፊነቱ ሊወጣ ይገባል ሲሉም ጥሪያቸው አቅርበዋል ስምምነቱን መሰረት አድርጎ የትግራይ ህዝብ ምን ይያለ ነው እነዚህ መሰረታዊ ነገሮች እንዲጀምሩ በተስፋ እየተጠባበቀ ነው ያለው ነገር ግን የፌደራል መንግስት እስካሁን ስልክም ይሁን ኢንተርኔት ይሁን ባንክም እስካሁን አልተከፈተም እንዲሁም በትራንስፖርት ጉዳይ እና ሌላ ለህዝቡ የሚያስፈልገው ቁሳቁስ እንዲሁም በትግራይ በጠላት እየተያዘው ቦታዎች አሁን የተፈናቀለ የትግራይ ህዝብ ወደ ቦታው ካልተመለሰ ለኛ በጣም ትልቅ አደጋ ነው ስለዚህ የፌደራል መንግስት ሁሉም በድርድሩ የተስማማው ስምምነት ሁሉ ወደ ተግባር ግባት አለበት የሚል ሐሳብ አለ መጀመሪያም አጋው የሀገር ላላውነት እንደወፍሮ የኤርትራ ሰራዊት ወደ ትግራይ ክልል ገብቷል ማለት ነው ሙሉ በሙሉ በትግራይ ህዝብ በአለም አቀፍ ታይቶ የማይታወቅ ግፍና በደል እየፈጸመ ነው ያለው እስካሁን ድረስ ማለት ነው በዚህ በኩል ግን የፌደራል መንግስት እስካሁን የወሰደው አቋም ወይም ስጉምት የለም አሁን የኤርትራ መንግስት ጠቅልሎ ከትግራይ ክልል እየወጣ አይደለም አለ እስካሁን ድረስ ማለት ነው እሱ በተቋጣጠረበት ቦታ ደግሞ የትግራይ ህዝብ በደልና ግፍ በአለም ታይቶ የማይታወቅ ነገር እየፈጸመበት ነው ያለው ህዝባችን ላይ ማለት ነው ስለዚህ የፌደራል መንግስት በዚህ ላይ ጽኑ የሆነ አቋም ወስዶ ቀንና ሌሊት ጥሮ ይሄንን ወራዊ የሆነ መንግስት እና ሰራዊት ከትግራይ ክልል ለቆ እንዲወጣ ማረግ አለበት ኃላፊነት መውሰድ አለበት ከሰላም ስምምነቱ ማግስት ጀምሮ የትግራይ ህዝብና መንግስት ለስምምነቱ ተግባራዊነት ምቹ ሁኔታዎችን የሚፈጥሩ በርካታ ስራዎችን እየሰሩ ይገኛሉ ይህም ለሰላም ያላቸው የማይናወጥ አቋም በግልጽ ያሳያል ሲሉም ገልጸዋል ነዋሪዎቹ በትግራይ ህዝብና መንግስት ድርድሩን መሰረት አድርጎ ወይም ስምምነቱ መሰረት አድርጎ ከውጊያ ቀጠናው ሰራዊት እንዲወጣ ያደረገ ነው ማለት ነው የሰራው ያለ ስራ ሙሉ በሙሉ ወደ ለሰላም የሚጠቅም ስራ ሁሉም እየሰራን ያለ ከህዝቡ ጀምሮ እስከ ሰራዊቱ ለሰላም ይጠቅማል የተባለው ሁሉ እየሰራን ያለ ሁሉም ማለት ነው